በነበረው ጦርነት ምክንያት አጠቃላይ የትግራይ ህዝብ ለከፍተኛ ማህበረ ኢኮኖሚያዊ ብሎም ለስነልቦናዊ ጉዳት መዳረጉን የሚታወሱ ነው። በተለይም በተለያዩ ሴክተሮች ስር በወርሃዊ ደሞዝ ሲተዳደሩ የነበሩ መንግስት ሰራተኞች ችግር ግን በህብረተሰቡ ላይ ከነበረው ችግር ለየት ያደርገዋል። በአሁኑ ሰዓት አጠቃላይ ለትግራይ ህዝብ ቅድሚያና በዋነኝነት የሚያስፈልገው ጉዳይም ከደረሰበት ስነልቦናዊ ጉዳት በሚገባ ማከም ነው። በተለይም አስተማሪዎችን ከጉዳታቸው የሚያገግሙበት ሂደት መፍጠር ደግሞ ይበልጥ ያደርገዋል ሲሉም የትግራይ ወንጌላውያን አብያተ ክርስቲያናት ዋና ጸሐፊ ወንጌላዊ ምህረት አብርሃነ ይገልጻሉ። በዚህ ሁለት ዓመት የሃይማኖት መሪዎችም ጨምሮ ትራውማታይዝድ ሆነዋል። በተለያየ ችግር ውስጥ ስላለፈ ህጻናት፣ የተደፈሩ ሴቶች፣ እናቶች፣ ወጣቶች፣ በብዙ ሁኔታ ውስጥ ያለፉ እናቶች አሉና ቀዳሚነት ለትግራይ ህዝብ አሁን የሚያስፈልገው ምንድን ነው ካልን ከምግብና ከመጠጥ ከዛም አልፎ ያለው ማለት ነው የስነ ልቦና ህክምና ነው። የስነ ልቦና እረፍት ያስፈልገዋል ማለት ነው። ከጦርነቱ በፊት ጀምሮ ከነበረው የኮረራ ወረርሽኝ ምክንያት እስካሁን ድረስ ባለው ችግር ለከፍተኛ አእምራዊም ሆነ ስነ ልቦናዊ ጉዳት ዳርጎናል የሚላሉ ያነጋገርናቸው አስተማሪዎች፣ በተለይ በስነ ልቦና ደረጃ ከፍተኛ ጉዳት ደርሷል። በተማሪውም በመምህሩም እንደ ህዝብም እንደ ህዝብ ከፍተኛ ስነ ልቦና ችግር የደረሰበት ሁኔታ ነው የተፈጠረው። ለምሳሌ ዛሬ እንደተደረገው እነዚህ ሁለት ቀን ስልጠናን ስንመለከት ቢያንስ ለመዳን ከስነ ልቦና ችግራችን ለመዳን ስልጠናው እጅግ በጣም ረድቷል ብዬ ነው ማምነው። በተማሪዎች የደረሰው ጫና ከፍተኛ ነው። የስነ ልቦና ጫና አለበት፣ ህብረተሰቡም አለበት። መምህሩም በጣም በከፍተኛ ችግርና በከፍተኛ ሰቆቃ ኑሮ ነው የነበረው። ስለዚህ ይሄ ተብሎ ሊገመት የማይችል ችግር ነው የደረሰብን ማለት ነው። በአጠቃላይ ማንኛውም አስተማሪ ያለ ደሞዝ ለሁለት ዓመት ያክል ተጎድቶ የሚበላው አጥቶ የሚጠጣው አጥቶ በስነ ልቦና ተጎድቶ በኢኮኖሚ ተጎድቶ በማህበራዊ ጉዳይ ተጎድተው ያሳለፍነው ችግር እኔንም አየሁት ማለት ነው። በጣም ከባድ ነው ያሳለፍነው ችግራችን። አስተማሪዎቹ አክለውም አስተማሪዎች ማዳን ማለት አጠቃላይ ህብረተሰቡን ማዳን እንደመሆኑ መጠን የትግራይ አስተማሪዎችን ከደረሰባቸው ከባድ ስነ ልቦናዊ ጉዳት ለማገገም የፌዴራል መንግስትን ጨምሮ ሌሎች የሚመለከታቸው አካላት ሊሰሩበት ይገባልም ይላሉ። እዚህ መምህራኖችን ማዳን ብዙ ህብረተሰብን ማዳን ነው። ለምሳሌ በትምህርት መደን ከወሰድ ነው መምህራኖችን ካዳንን ተማሪዎችን እናድናለን። ተማሪዎችን ካዳንን እያንዳንዱ ቤተሰብ ማዳን ይቻላል ማለት ነው። ስለዚህ ፌዴራል መንግስቱም እንደ ትምህርት ሚኒስቴርም በስልጠናው ላይ ከፍተኛ ትኩረት ሰጥተው ህብረተሰቡን ለማዳን መሰራት መቻል አለበት። መምህሩም ችግር ነው፣ ተማሪው ችግር ነው። ማን ለማን ያዳምጣል? እና በተቻለ መጠን የተለያዩ የሚመለከታቸው አካላት ለአስተማሪ ማስተካከል ማለት ተማሪ ማስተካከል ነው። በተቻለ መጠን ለአስተማሪ ይሆናል ብሎ የሚገምተው ነገር ቢያግዘን ጥሩ የሆነ መስተካከል ይመጣል ነበር። አጠቃላይ ለህብረተሰቡ ከሁለት ዓመት በላይ ሲፈራረቁበት ከመጡ ማህበረ ኢኮኖሚያዊ ቀውስ ለማላቀቅም የሁለቱም መንግስታት ከፍተኛ ኃላፊነት መሆኑም ይጠቁማሉ። ህብረተሰቡን ከደረሰበት የስነ ልቦና ጉዳት ማዳን ግድ ይላል። በዋናነት መጀመሪያ ፌዴራል መንግስቱ ለጠፋው ጥፋት መመዘን የትግራይ መንግስትም ቢሆን ልክ እንደዛው መመዘን ጥፋቱን መመዘን ጥፋቱ በምን ልክ ይመለሳል የሚለውን ደግሞ የበለጠ ስራ ይፈልጋል። የተለየ ስራም ያስፈልጋል። የተለየ ክትትል ያስፈልጋል። ችግራችን ጭንቀታችን የምናጠፋው በስልጠና ስለሆነ ከትራምፕ ወይ ደማ ከጭንቀት የምንወጣበት ጊዜ በፌዴራል መንግስት ብቻ ወይም በትግራይ መንግስት ብቻ ሳይሆን ያው በዚህ ሁኔታ ሊሰሩ የሚገባቸው የተለያዩ ድርጅቶች አሉ። ሌሎችም አስተዋጽኦ ቢያደርጉና ተማሪው፣ መምህሩ፣ ህብረተሰቡ ስልጠና ቢወስድ ቆንጆ ነው።